ሰላም ጤና ይስጥልን የተከበራችሁ የኛ ዩቲዩብ ቤተሰቦቻችን አዲስ መረጃ ይዘን ወደ እናንተ መተናል። ዛሬ ከማለዳው አንስቶ በአዲስ አበባ ከተማ በተለምዶ መስቀል አደባባይ ጀርማ ወደ ፊላሚንጎ መንገድ በህራዊ ትምርት ቤት አካባቢ አንዳንድ ግርግርና አለመግባባት ተፈጥሮ እንደነበር ለኛ ቴሌቪዥን ዝግጅት ክፍል የደረሰው መረጃ ያሳያል። እንደዚሁም ደግሞ መረጃው በማህበራዊ ድረገጾች በስፋት መሰራጨቱን ተከትሎ እጅግ መነጋገሪያ ሆኖ ነበር። በተለይ የኦሮሚያ ክልል ባንዲራ በትምርት ቤቶች ላይ ይሰቀል የሚለው አጀንዳ እጅግ ትኩረት ስቦ ባለበት በዚህ ወቅት በትምርት ቤቱ ላይ የኦሮሚያ ክልል ባንዲራ እና እንደዚሁም ደግሞ የኦሮሚያ ክልል መዝሙር እንዲዘመር መደረጉ በተማሪዎች በወላጆች እና በመምህራን መካከል አለመግባባት ፈጥሮ እንደነበረ የደረሰን መረጃ ያመለክታል። ይህንን አስመልክተን በጧቱ ግርግሩ ከተከሰተ ወይም አለመግባባቱ ከተፈጠረ በኋላ በብሔራዊ ትምርት ቤት ፍላሚንጎ አካባቢ በሚገኘው እዛ ተገኝተን መምህራኖችን ለማናገር ጥረት አድርገን አልተሳካልንም ነበር። እንደዚሁም ደግሞ ዳይሬክተሮቹን የትምህርት ቤቱን ሱፐርቫይዘር ለማግኘት ጥረት አድርገን ነበር። ይሁንና ግን ከከንቲባ ጽፈት ቤት፣ ከክፍለ ከተማ እንደዚሁም ደግሞ ከትምህርት ቢሮ ከመጡ አካላት ጋር እንደዚሁም ደግሞ ከወላጆች ኮሚቴ ጋር ዝግ ስብሰባ ላይ እንደነበሩ ሰምተናል። ይሁንና ግን አንዳንድ ወላጆችን በስፍራው አግኝተን ምንድን ነው የተከሰተው? ተማሪዎቹ የሰጧችሁስ መረጃ ምንድን ነው? በእለቱ ምንድን ነው የተከሰተው? ከዚህ በፊትስ እንደዚህ አይነት ነገር ተከስቶ ሆኖ ብለን ጠይቀናል። እንደው መረጃውን ለማድረስ ያህል እንደው በአዲስ አበባ አንድ የመጀመሪያ ደረጃ ትምህርት ቤት የኦሮሚያ ክልላዊ ሰንደቅ ዓላማ በመሰቀሉ አለመግባባቱ የተፈጠረው በዚህ ምክንያት ነው። በከተማ አስተዳደሩ የብሔራዊ የአጸደ ሕፃናት ትምህርት ቤት ውስጥ ያለ ማህበረሰቡ ፈቃድና ፍላጎት ሳይኖረው የኦሮሚያ መስተዳደር ሰንደቅ ዓላማ ለመስቀል መሞከሩን ነው እንግዲህ የሰማነው። ይህን ተከትሎ በሱፐርቫይዘሯና በዳይሬክተሩ መካከል አለመግባባት ተፈጥሯል። ተማሪዎችም በማያውቁት የኦሮምኛ ቋንቋ እንዲዘምሩ መደረጉ ተነግሯል። ይህንን አስመልክቶ ተማሪዎችን ለመጠየቅ ሞክረን ነበር። ተማሪዎቹ የሰጡን ምላሽ ምንድነው? ከዚህ በፊት የኦሮሚያ ክልል ብሔራዊ መዝሙር እንዲዘመር ተደርጓል አንድ ሁለት ሶስት ጊዜም። ይሁንና ግን ባንዲራ ሲሰቀል ዛሬ የመጀመሪያ ጊዜ ነው ተብሏል። እንደሚታወሰው ከዚህ በፊት በአዲስ አበባ እንዲሁም በሌሎች የመንግስት ትምህርት ቤቶችም ተመሳሳይ እንደዚህ አይነት እንቅስቃሴዎች በስፋት እየተስተዋሉ ነው። ምንድን ነው ምክንያቱ የሚለውን እንግዲህ በቀጣይ በኛ ዩቲዩብ ላይ የምናስተላልፍ ይሆናል። ለዛሬ ግን ከወላጆች አንደበት ዛሬ በብሔራዊ አጸደ ሕፃናትና አንደኛ ደረጃ ትምህርት ቤት የተከሰተው ምንድን ነው ብለን ጠይቀን የወላጅ ምላሽ ይህን ይመስላል። እኔ እዚህ ስድስት ያክል ተማሪ ልጅ አለች። እሷን ጠዋት አድርሻት ሄድኩኝ። ከዛ ወደ አራት ሰዓት አካባቢ ደወለችልኝ። ተለቀን ነው የሆነ ዘመድ ጋር ሄዳ በዘመድ ስልክ ደውላ እዚህ አካባቢ ዘመድ ስላለን ለምንድን ነው የተለቃችሁ ስላት አራት ሰዓት አካባቢ ቢያንስ አራት ሰዓት አካባቢ ይሆናል ተለቀን ነው አለች። ምናልባት ዘግይታ ሊሆን ይችላል። እሷም ከሄደች በኋላ እዛ እየተጫወተች ቆይታ ሊሆን ይችላል የደወለችልኝ። መጣውኝ አልኳትና እኔ እዚህ ደግሞ መጥቼ ማረጋገጥ ፈለግኩኝ ምን እንደሆነ። እሷን ስጠይቃት ባንዲራ የኦሮሚያ ባንዲራ ሊሰቀል ሲል ተማሪው ጮኸ ለምን ይሰቀላል ምናምን ብሎ በዛ ጮሆ በዛው ተለቀቅን አለች። እዚህ መጥቼውም ዘበኞቹን ደግሞ ስጠይቃቸው ያሉኝ መሰለ ወላጅ መጣና በሩን በርግዶ ልጆቻችን ካልወሰድ ተማሪዎቹ የስምንት ያክል ምናምን ተማሪዎች በሙሉ ሲጮሁ አካባቢ ላይ ያሉ ወላጆች ሲሮጡ እየሮጡ መጥተው ከበሩን በርግዶ ልጆቻችን ካልሰጣችሁም ብለው ነው እዚያውን ከጥበቃዎቹ ነው የሰማሁት። እንደዛ ነው። ሰሞኑ ግን ከአሁን ከቅርብ ጊዜ ወዲህ ባንዲራ የኦሮሚያ ባንዲራ ይዘው ልጆቹ ወጥረው ከኢትዮጵያ ሕዝብ መዝሙር በኋላ ድጋሚ በኦሮምኛ መዝሙር ነው የሚዘመር ነግራኛለች። ባንዲራ እንደሚሰቀል አይደለም። ዛሬ ግን ባንዲራ ሲሰቀል ነው ያሉኝ እዚያውን ያገኘኋቸው ሰዎች ሲነግሩኝ ማለት ነው። በዛ ምክንያት ነው ማለት ይሄንን ነው ማቀ በአዲስ አበባ ትምህርት ቤቶች ላይ በተደጋጋሚ የተስተዋሉን ይህን አይነት ሁነት አስመልክቶ ዛሬ በየኛ ቴሌቪዥን የኛ መድረክ ፕሮግራም ላይ ቆይታ ያደርገው የማህበራዊ ሚዲያ አንቂ አሳዬ ደርቤ የሚከተለውን ሀሳብ ሰንዝሯል። የፌደራል መንግስት በእኔ እይታ መሪ የለሽ ነው፣ የሀገር ትርጉሙ የገባው አይደለም፣ አገር የሚባለው ለሱ የትኛው ነው የሚለውን ነገር በራሱ ማለት ነው። ኢቭን የኢትዮጵያን ችግር አይደለም የኢትዮጵያን ችግር መፍትሄ እንዲሰጥ አይደለም የኢትዮጵያን ችግር መረዳት የማይፈልግ ነው የኢትዮጵያን ችግር ማለት ነው። እና በሚሊዮን የሚቆጠር አርሶ አደር ተፈናቅሎ ሜዳ ላይ ተበትኖ የሆነ ቦታዎች ላይ ሂዶ በሃይላንድ የተተከለች ሰላጣ፣ ቆስጣ በጣም ተራ የሆነ ነገር ኤሌመንታሪ የሆነ ነገር የሚያወራ እንኳን እዚህ ሶስተኛው ዓለም ላይ ላለ አፍሪካ ቀንድ ላይ ለምትኖር ሀገር ቀርቶ
እዛ ስዊድን ፊንላንድ ምናምን የምትላቸው ሀገሮች እነሱ ራሱ የማይመጥን ሁሉ ተቋማት ያለባቸው ሀገራት እንኳ ሁሉ በስልጣኔ ጎዳና ላይ ያሉ ሀገራት የራሳቸው ችግርና የራሳቸው እቅድ አላቸው። መንግስት እኮ እቅድ የለውም እኮ ቢመቸው 365 ቀን ድንኳን እየጣለ ድግስ እየደገሰ መድረክ ላይ ማይክ ይዞ 365 ቀን በዛ መልክ ቢያሳልፈው ደስተኛ ነው። ቢያሳልፈው ማለት ነው እያሳልፈውም ነው አክቹዋሊ። እና የፌደራል መንግስት በዛው ልክ ደግሞ የምትንቀው አካል አይደለም። ሀገር የማፍረስ ህልም ያለው ይመስል የሆኑ ክልሎችን እያንኮታኮተ እየሰባበረ በቁማር እርስ በርስ እያተረማመሰ ደግሞ መፍጠር የሚፈልገው በጠንካራ በተንኮታኮቱ ክልሎች ላይ ጠንክራ እንድትወጣ የሚፈልገው ደግሞ ክልል አለ በዛ ምልክስ ታዩ። ይህም ቅዠት ነው፣ ዞሮ ቅዠት ነው። አሁን ዛሬ እንኳ ብትወስድ እዚህ አዲስ አበባ አሁን ትናንት የጦር የተፈጠረው እዚህ በኢድ ሶላት ምናምን የተፈጠረው ነገር እንኳ ሳይረሳ አሁን መዝሙር ህፃን አጋወርዶ ማለት ነው የክልሌን መዝሙር ዘምሩ የክልሌን ባንዲራ ስቀሉ የሚል ውዝግብ ውስጥ ገብቷል። ይህን የሚያደርገው ማነው? የፌዴራል መንግስቱ ነው፣ የክልሉ ብቻ አይደለም። እና የአጼዎቹ ስርዓት አንድ ቋንቋ ምናምን እንዲጭንብህ ምናምን ምናምን ወሬ ያወራህና ቋንቋውን አምጥቶ ሲጭንብህ፣ ባንዲራውን አምጥቶ ሲጭንብህ፣ ለኢትዮጵያን አስትቶ ስለ ኦሮሚያ ሊያዘምርህ ይፈልጋል። እና እነዚህ ሁሉ በቅድ የሚሰሩ ፕሮጀክት ናቸው። ዞሮ ዞሮ ግን የፌዴራል መንግስቱ እስካሁን ድረስ ያው አገር ማፍረስ የሚፈልጋይ እንደዚህ ነው የሚያደርገው። አሁን በህወሓት ጊዜ እኮ ታስታወስ ከሆነ ቤት ውስጥ አድማ ስትጠራ ይብረከረካል፣ ሰላማዊ ሰልፍ ስትጠራ ይብረከረካል፣ የስራ ማቆም አድማ እንትን ስትል ይጨነቃል። ለምን? ለስልጣኑ ስለሚያስብ ማለት ነው። አገር ማፍረስ ለሚፈልጋይል ግን ቤቴ ልቀመጥ ነው አልወጣም ብለህ ብትቀመጥ ድሮም የሚፈልግህ በረሃብ ለመጨረስ ስለሆነ እሰይ አገዝከኝ ነው የሚልህ። ወጥተህ መስተዋት ስትሰባብር ውለህ አመጽቀስቅሰህ ክልልህን ስትዋርም ቢያይህ ሰራዊት ከመላከላከልከኝ ነው የሚልህ። ለምን? ህወሓት የሚያደርገውንም ኦነግ እንዲያደርገው የሚፈለገውንም ስለሆነ የምታደርገው ማለት ነው። እና ይሄን ይመስላል። ሰላም ጤና ይስጥልን የተከበራችሁ የኛ ቲዩብ ቤተሰቦቻችን፣ አዲስ መረጃ ይዘን ወደ እናንተ መተናል። ዛሬ ከማለዳው አንስቶ በአዲስ አበባ ከተማ በተለምዶ መስቀል አደባባይ ጀርባ ወደ ፊላሚንጎ መንገድ ብሔራዊ ትምህርት ቤት አካባቢ አንዳንድ ግርግርና አለመግባባት ተፈጥሮ እንደነበር ለየኛ ቴሌቪዥን ዝግጅት ክፍል የደረሰው መረጃ ያሳያል። እንደዚሁም ደግሞ መረጃው በማህበራዊ ድረገጾች በስፋት መሰራጨቱን ተከትሎ እጅግ መነጋገሪያ ሆኖ ነበር። በተለይ የኦሮሚያ ክልል ባንዲራ በትምህርት ቤቶች ላይ ይሰቀል የሚለው አጀንዳ እጅግ ትኩረት ስቦ ባለበት በዚህ ወቅት በትምህርት ቤቱ ላይ የኦሮሚያ ክልል ባንዲራ እና እንደዚሁም ደግሞ የኦሮሚያ ክልል መዝሙር እንዲዘመር መደረጉ በተማሪዎች በወላጆች እና በመምህራን መካከል አለመግባባት ፈጥሮ እንደነበረ የደረሰን መረጃ ያመለክታል። ይህንን አስመልክተን በጠዋቱ ግርግሩ ከተከሰተ ወይም አለመግባባቱ ከተፈጠረ በኋላ በብሔራዊ ትምህርት ቤት ፍላሚንጎ አካባቢ በሚገኘው እዛ ተገኝተን መምህራኖችን ለማናገር ጥረት አድርገን አልተሳካልንም ነበር። እንደዚሁም ደግሞ ዳይሬክተሮቹን የትምህርት ቤቱን ሱፐርቫይዘር ለማግኘት ጥረት አድርገን ነበር። ይሁንና ግን ከከንቲባ ጽህፈት ቤት፣ ከክፍለ ከተማ እንደዚሁም ደግሞ ከትምህርት ቢሮ ከመጡ አካላት ጋር እንደዚሁም ደግሞ ከወላጆች ኮሚቴ ጋር ዝግ ስብሰባ ላይ እንደነበሩ ሰምተናል። ይሁንና ግን አንዳንድ ወላጆችን በስፍራው አግኝተን ምንድን ነው የተከሰተው? ተማሪዎቹ የሰጧችሁስ መረጃ ምንድን ነው? በእለቱ ምንድን ነው የተከሰተው? ከዚህ በፊትስ እንደዚህ አይነት ነገር ተከስቶ ሆኖ ብለን ጠይቀናል። እንደው መረጃውን ለማድረስ ያህል እንደው በአዲስ አበባ አንድ የመጀመሪያ ደረጃ ትምህርት ቤት የኦሮሚያ ክልላዊ ሰንደቅ ዓላማ በመሰቀሉ አለመግባባቱ የተፈጠረው በዚህ ምክንያት ነው። በከተማ አስተዳደሩ የብሔራዊ የአጸደ ህጻናት ትምህርት ቤት ውስጥ ያለ ማህበረሰቡ ፈቃድና ፍላጎት ሳይኖረው የኦሮሚያ መስተዳደር ሰንደቅ ዓላማ ለመስቀል መሞከሩን ነው እንግዲህ የሰማነው። ይህን ተከትሎ በሱፐርቫይዘሯና በዳይሬክተሩ መካከል አለመግባባት ተፈጥሯል። ተማሪዎችም በማያውቁት የኦሮምኛ
በአማርኛ ቋንቋ በእንዲዘምሩ መደረጉ ተነግሯል። ይህንን አስመልክቶ ተማሪዎችን ለመጠየቅ ሞከረን ነበር። ተማሪዎቹ የሰጡን ምላሽ ምንድነው? ከዚህ በፊት የኦሮሚያ ክልል ብሔራዊ መዝሙር እንዲዘመር ተደርጓል አንዱ ለሶስት ጊዜ። ይሁንና ግን ባንዲራ ሲሰቀል ዛሬ የመጀመሪያ ጊዜ ነው ተብሏል። እንደሚታወሰው ከዚህ በፊት በአዲስ አበባ በእንዲሁም በሌሎች የመንግስት ትምህርት ቤቶችም ተመሳሳይ እንደዚህ አይነት እንቅስቃሴዎች በስፋት እየተስተዋሉ ነው። ምንድነው ምክንያቱ የሚለውን እንግዲህ በቀጣይ በእኛ ዩቲዩብ ላይ የምናስተላልፍ ይሆናል። ለዛሬ ግን ከወላጆች አንደበት ዛሬ በብሔራዊ አጸደ ህፃናትና አንደኛ ደረጃ ትምህርት ቤት የተከሰተው ምንድነው ብለን ጠይቀን የወላጅ ምላሽ ይህን ይመስላል። እኔ እዚህ ስድስት ያክል ተማሪ ልጅ አለች። እሷን ጠዋት አድርሻት ሄድኩኝ። ከዛ ወደ አራሰት አካባቢ ደወለችልኝ። ተለቀን ነው እዚሆን ዘመድ ጋር ሄዳ በዘመድ ስልክ ደውላ እዚህ አካባቢ ዘመድ ስላለን ለምንድን ትለቃችሁ ስላት አራሰት አካባቢ ቢያንስ አራሰት አካባቢ ሆነ ተለቀን ነው አለችኝ። ምናልባት ዘግይታ ሊሆን ይችላል። እሷም ከሄደች በኋላ እዛ እየተጫወተች ቆይታ ሊሆን ይችላል የደወለችልኝ። መጣውኝ አልኳትና እኔ እዚህ ደግሞ መጥቼ ማረጋገጥ ፈለግኩኝ ምን እንደሆነ። እሷን ስጠይቃት ባንዲራ የኦሮሚያ ባንዲራ ሊሰቀል ሲል ተማሪው ጮኸ። ለምን ይሰቀላል ምናምን ብሎ በዛ ጮሆ በዛው ተለቀቅን አለች። እዚህ መጥቻውም ዘበኞቹን ደግሞ ስጠይቃቸው ያሉኝ መሰለ ወላጅ መጣና በሩን በርግዶ ልጆቻችን ካልወሰድ ተማሪዎቹ የስምንት ያክል ምናምን ተማሪዎች በሙሉ ሲጮሁ አካባቢ ላይ ያሉ ወላጆች ሲሮጡ እየሮጡ መጥተው ከበሩን በርግዶ ልጆቻችን ካልሰጣችሁም ብለው ነው እዚያውን ከጥበቃዎቹ ምናምን የሰማሁት እንደዛ ነው። ሰሞኑ ግን አሁን ከቅርብ ጊዜ ወዲህ ባንዲራ የኦሮሚያ ባንዲራ ይዘው ልጆቹ ወጥረው ከኢትዮጵያ ሕዝብ መዝሙር በኋላ ድጋሚ በኦሮምኛ መዝሙር እንደሚዘመር ነግራኛለች። ባንዲራ እንደሚሰቀል አይደለም። ዛሬ ግን ባንዲራ ሲሰቀል ነው ያሉኝ እዚያውን ያገኘኋቸው ሰዎች ሲነግሩኝ ማለት ነው። በዛ ምክንያት ነው ያሉት። ይህንን ነው የማውቀው።